አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? እንደምን አላችሁ? ወደ ተመልካቾች እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላም እንድትሆኑ ምኞቴ ነው። ዛሬ ይዤላችሁ የመጣሁት ርዕስ ተምኔሉ ላይ እንዳያችሁት ህይወት በተለያየ መልኩ እድሜዋ ትንሽ ነው፣ ከእድሜዋ በላይ ተፈትና፣ በእርግጥ ብዙ የሚጠላት አለ፣ የሚወዳት አለ፣ የሚያበረታታት አለ። የምር ምንም ነገር ቢገጥማችሁ፣ ምንም ነገር ቢገጥመን መሸነፍ እንደሌለብን፣ መረታት እንደሌለብን፣ መታገል እንዳለብን ከዋንት የህይወት በእርግጥ ሁሉም ሰው በራሱ የሆነ ፋይት የሚያደርገው ነገር አለ። ሚዲያ ላይ ሲሆንና ከሚዲያ ውጭ ሲሆን ደግሞ በጣም ይለያል። ብዙዎቻችን እናያለን የሆነ ፖስት ስታደርግ የሚሰጣት ኮሜንት የአላህ በጣም የሚከብድ ማለት ነው። ግን አንዳንድ ጊዜ እድሜዋም ትንሽ ነው፣ ልጅ አላት፣ ሴት ናት። በዚህ እድሜዋ ወላሂ ተቋቁማ ልጇን እያሳደገች ሁሉን ነገር ቻል አድርጋ ማለት ነው። የሚያደንቁም ሲኖሩ አንዳንድ ጊዜ የሚጠላ ማለትም የምንሰራውን ስራ የማይደግፍ ሰው ሊኖር ይችላል። ግን ያን ያህል ብዙ ህዝብ ሲሆን በጣም ይከብዳል። በእርግጥ ህዝብ ማስከፍታ አስደብራ ሊሆን ይችላል። ቢሆንም ግን ያን ሁሉ ተቋቁማ ማለፏ አንዳንድ ጊዜ እኔ ማን ነኝ እኔስ ብሆን ብዬ ሳስብ ወጥተን እንታገላለን ወይ አላቅም። በጣም ጠንካራ ናት። ወላሂ የምሬ ነው። በጣም ጠንካራ ናት እና ሌላ ምን ገረመኝ መሰላችሁ? ሀቂቃ የምር ማለት ነው ቲጂ የምጠይቃቸው አንዳንድ ጥያቄዎች እንዲሁ ፈተን የሚያደርጉ ነበሩ እና በእንስሳት መስላት እስኪ አለችው። በእርግጥ አንዳንድ እንስሳቶች እኮ አሉ እንዲሁ ስማቸው እንደዚህ ይሁንና ግን ተግባራቸው ሌላ የሚሆን። ምሳሌ ውሻ ታማኝ ነው ይባላል አይደለም? በእርግብ ሲመስላት የልጇ ልደት ማወቁ እንደገና ሌላ ህይወቷ ፈተና የሆንባት ነበረ። በጣም በሳል ልጅ ነው ወላሂ። አብሬሎ አላቀውም፣ እንዲሁ ቲክቶክ ላይ ነው በደንብም ሁላ አላቀውም። እሷ ላይ ማስታወቂያ ሲሰሩ ነው በደንብ ያየሁት። ብዙም ቲክቶክ እንትን አልልም እና ይቅርታ ህዝቡ መጠየቁ ሳልገረማችሁ? በቃ እንደዚህ አስተዋይ ሰው ሲሰጣችሁ የምር ደስ ይላል። ነገ ጧት ሊቀጥልም ላይቀጥልም ይችላል፣ ግን ትልቅ ነገር ነው ያደረገላት። ከኢትዮጵያ ህዝብ ጋር እርቅ ፈጥሮላታል፣ ሰላም ፈጥሮላታል። በቃ ይቅርታ እንድጠይቅ አድርጓታል እና አላህ ፈቅዶ ያሳካላቸው። ባይሆን ራሱ ከህዝብ ከእናቷ ከአባቷ ካስቀየመቻቸው ሰው ጋራ ሰበብ ሆኖ አስተውላችሁ ከሆነ እሱ ነበረ ኢንተርቪውን አይታችሁ ከሆነ ይቅርታ የጠየቀው ነው። በጣም ነው እኔ ያደነኩት ልጁን። እሷንም አላህ የተሻለ ህይወት አላህ ይስጣት። ጠንካራ ናት። መቅደስ ደበሳ ኢቢኤስን አስታውሳችሁ የሆነ ሰዓት የሆነ መሰናክል ገጥሟት ነበር በህይወቷ። እንደዚህ አይነት ነገሮች ሲያጋጥሙ ታግሶ ጠንክሮ ከራስ ጋር ሆኖ ስንቶቹ ናቸው ይሄን ነገር አልፎ የሚወጡት? ስንቶቹ ናቸው በትዕግስት ይሄን ነገር የሚያልፉት? ራስ ወደ ማጥፋት ወደ ከሚዲያው ከመራቅ ስራቸው እንጀራቸው ከሆነና ሚዲያ ላይ ናቸው፣ ከሚዲያ ከመራቅ ይልቅ ይህንን ፈተናቸውን አሸንፈው ወደ ህዝብ ወጥተው አይናቸውን ቀጥ አድርገው ህዝቡን አይተው አንገታቸውን ቀጥ አድርገው ለመራመድ በጣም ትግል ይጠይቃል። በጣም ማለት ነው። ማንኛውም ሰው እኮ ይፈተናል በህይወቱ አይደለም። እንዳልኩት ነው ሚዲያ ላይ ሲሆንና ይለያያል። በእርግጥ የሰው ፊት ቀላል አይደለም። የሆነ ጥፋት ስናጠፋ የሰውን ፊት ማየት በጣም ከባድ ነው። ከአካባቢው ማህበረሰብ አልፎ ህዝብ ደግሞ ሲሆን ደግሞ በጣም ይከብዳል አይደለም? በጣም በጣም ይከብዳል። እና መቅደስ ደበሳይ ራሱ ያን ነገር ፋይት አድጋ ዛሬ ላይ ወዳጇ በስተዋል፣ የሚወዳት በስተዋል፣ የሚያደንቃት በስተዋል፣ ከእሷ ጎን የሚሆን በስተዋል። ያም አልፎ ዛሬ እንደዛ ከተባለችበት ሰው ወልዳ ስራን በአሪፍ ሁኔታ እየሰራች ነው። ኢንሻላ ዋንት የምነገጧት የተሻለ ህይወት ይኖራት ይሆናል፣ የተሻለም ደግሞ ይኖራታል ኢንሻላ። አባይ ቲቪ ግን እንደ ፕሮጀክት ቢወስደው ከእናቷ ጋር ያለውን ነገር ደስ ይለኝ ነበር። አንደኛ ለእነሱም ቢዝነስ ነው፣ ሁለተኛ የልጅቷም ህይወት ይስተካከልላት ነበር። እናቷም በጣም ይቅርታ ጠይቃ እንደምትወዳት ሁሉም ሰው በእርግጥ ለእናቱ የተለየ ስሜት ነው ያለው፣ ለቤተሰቡ አይደለም። እንደ ልጅ ጥፋቱ ነው የሚሆነ ጥፋት አጥፍታ ይቅርታ ማድረጉ ከብዷቸው ይሁን ብቻ አላሁ አለም። ማን ነው አባይ ቲቪ ግን ልክ እንደ ኢቢኤስ ይህንን እንደ ፕሮጀክት ወስዶ ከእናቷ ጋር ቢያስታርቃቸው በጣም ደስ ይለኛል። አንደኛ ለዋንትያም ጥሩ ነው፣ ለሚዲያውም ጥሩ ነው። ብቻ እንደዛ ቢያደርጉ በጣም አሪፍ ነበረ። ኮሜንት ላይ ምን አነበብኩ መሰላችሁ?
ምን ታዘብኩ መሰላችሁ? በፊት ከልጁ ጋር ገና ብቅ ስትል የሚነቅፉም የሚደግፉም ነበሩ። አሁን ግን የሚደግፋቸው እየበዛ ነው። ሰውን በአሪፍ መልኩ እየተቀበላቸው ነው። አያችሁ፣ የሆነ ነገር የማያልፍ የሚመስለን ሁሉ ያልፋል። የማይታለፍ የማይነጋ የማይቀየር የሚመስለን ሁሉ ይቀየራል። እቺ ህፃን ልጅ እንኳን ተሸክማ ያሳለፈችው ነገር በጣም ከባድ ነው። ብር ይመልሽ፣ በእኔ ብር ነው እንደዚህ ሆንሽ፣ ብሬን አምጪ የሚላት በጣም ብዙ ነበር ኮሜንት ላይ። በእርግጥ ህዝብ አላስከፋችም፣ አላስደበረችም አለ። ምክንያቱም ትመልስ ነበር፣ መልስ የምትመልስ ነበር አንዳንድ ጊዜና፣ ልጅ ናት። እንደ ልጅ ደግሞ ይቅርታ ጠይቃለች። እውነት ብቻ እኔ ጥንካሬዋን አይችበታለሁ። ወላሂ አላህ ይጨምርላት፣ ማስተዋሉን አላህ ይስጣት፣ ለልጇ እናት የምትሆን አላህ ያደርጋት። ልጇን ፌስቡክ ላይ ቪዲዮ በተለያየ ሶሻል ሚዲያ ላይ በምትፖስትበት ሰዓት ሁሉም ሰው ኔጌቲቭ ይቀርና በቃ በቃ ለልጁ ያላት ፍቅር፣ ለልጅ ታስፈልጋለች፣ ለልጅ መኖር አለብሽ፣ ለልጅሽ እንደዚህ መሆን አለብሽ። ጭራሽ ማለት ነው ለዚህ ፕሮግራም ለዚህ ቪዲዮ አስቤ ስፈልገው አጣሁት እንጂ መንጃ ፍቃድ ማውጣት አለብሽ፣ የራስሽ ቢዝነስ መልመድ አለብሽ። በጣም የቢዝነስ አይዲያ እንኳ የሚነግሯት ኮሜንት ላይ ማለት ነው። የምሬን ነው የምላችሁ ወላሂ። ኮርሶች መውሰድ አለብሽ፣ በቲክቶክ ብቻ ነገሮችን ማስሄድ የለብሽም፣ ለልጅሽ መሆን አለብሽ። በጣም ብዙ ምክር የሚመክሯት አሉ፣ እንደዚህ አይነት ቪዲዮ ስትሰራ ማለት ነው። ልጇን ፖስት ስታደርግ የኢትዮጵያ ሕዝብ ሩሩ ነው እና አዛኝ ነው። በሆነ መልኩ ኢቢኤስ ላይ በተፈጠረው ነገር ነው ሚስአንደርስታንድ ሊሆን ይችላል፣ እሷም ኦቨር አስደብራ ሊሆን ይችላል። ብቻ አላሁ አለም፣ እሱን አላህ ነው የሚያውቀው። እንደዛ ሆነና ዛሬ ላይ ግን ይቅርታ ጠይቃለች፣ ይቅርታዋን ተቀበሏት። ዛሬ ግን እኔ የመጣበት ፖይንት እኛ በሷ ቦታ ብንሆን ምን እናደርግ ነበር? ያሳለፈችው ከባድ ነው እና የሆነ ነገር ሲፈጠር ራስ ወደ ማጥፋት ከሰው ከመደበቅ የሆነ ዋጋ የሚያስከፍል ነው ዋጋ ከፍሎ ወደፊት መራመድን የመሰለ ነገር የለም ለማለት ፈልጌ ነው። እንዳልኳቸው ነው። በእርግጥ በዙሪያችን ራሳችን ሊሆን እንችላለን፣ በዙሪያችን የተለያዩ ሰዎች ሊኖሩ ይችላሉ። እነሱንም እንደ ምሳሌ መውሰድ ይቻላል። ግን ደግሞ አብሬሎንም ከጠበኩት በላይ ነው። እኔ አይመስልኝም ነበር፣ ይቅርታ አድርጉልኝና እንደዚህ ሲሉ እንደዚህ ቁም ነገር ያለው ልጅ አይመስለኝም ነበረ ወላሂ። በእርግብ መስሏት እንደዛ ሲነገራት ለእሷ ያለው ሪስፔክት፣ የልጇን ልደት ማወቁ፣ የተወለደችበትን ቀን ማወቅ እኮ ትልቅ ነገር ነው ለእናት ማለት ነው። ለእናት የትልቅ ቫሊዩ ነው። ቢሆንም ጥሩና አላህ ቢያሳካላቸው ባይሆንም ከህዝቡ ጋር አስታርቋታል እና ሰማኝን ለማውጋት ላጫውታችሁ መጥቼ ነው። አንድ ፖይንት ግን እንድትይዙልኝ ይፈልጋሉ። በህይወታችን ምንም አይነት ነገር ምንም አይነት ነገር ፈተና ቢገጥመን ከፈጣሪ ጋር ነው። ወደፊት መራመድን የመሰለ ነገር የለም፣ ባይ በማንኛውም መንገድ ቢሆን ማለት ነው። ወደፊት በቃ ከመደበቅ አሁን ጊዜያችን እንደምን እንደሆነ ባላቅም ራስን ማጥፋት በጣም ቀላል የሆነበት ወቅት የሚሆነው አላህ እንደዚህ አይነት ፍትና ይጠብቀን። ግን የመፍትሄ ሰው መሆን አለብን፣ መጋፈጥ መልመድ አለብን፣ መፍትሄ መፈለግ መቻል አለብን። ለእኛ የኔ ራሴ ከምንለው ሰው ጋራ ማውራት ካልሆነ መጻፍ ወይ ደግሞ ሪከርድ አድርገን ስልካችን ጋራ ማውራት ማለት ነው። መጻፍ አንዳንድ ጊዜ መጻፍ የሚከብደው ሰው አለ፣ ዲያሪ ማስታወሻ የሌለው ሰው ማለት ነው። ካልሆነ ሪከርድ አድርገን ከራሳችን ጋራ ማውራት ማለት ነው ለራሳችን። እሱ በጣም የውስጥን ስሜት የውስጥ መናደድ ብስጭትን ያወጣል። ለሰው መናገር በነገራችን ላይ ውስጥን ቁስል ይቀንሳል፣ ህመምን ይቀንሳል፣ ስሜትን ይቀንሳል። እና ለሰው ማውራት ከከበደን ደግሞ መጻፍ ከቻልን መጻፍ ካልሆነ ሪከርድ አድርገን ስልካችን ጋር ማምራት ሁሉንም ነገር እንደዚህ የተሰማንን ነገር ማለት ነው እንደ መፍትሄ ይሄ ስላሰብኩ ነው። አብራችሁን ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አስተያየታችሁን ጻፉልኝ። ለቻናል አዲስ ከሆናችሁ ሰብስክራይብ አድርጉ። ቪዲዮ ከወደዳችሁ ላይክ አድርጉ። ሰላም ሁኑልኝ። ቻው።